አጊላ ኢትዮጵያ ከውነቱ ሰይፍ ነው ነፍስ ይማር ባረ ነጋሽን ኤርትራ ብለው እናትን በውም መውጋት ለውጭ ተገስተው ለብዙ አመታት የተሰራው ግፍ በዚህ አበቃም ለትውልድ ሳይተርፍ ኢትዮጵያ ገዛችን በማለት አማረው ውድናታቸውን አንድደው አድምተው በጣሊያን እጅ ወድቀው ለአምሳ አመታት በእንግሊዝም ስር በሁለት ጊዜ አምስት በግጽም በሌላም ባሪያ የሆኑት ምንም ሳይዋጉ የተቀበሉት ምን አስጨነቃቸው ኢትዮጵያን መውጋት? ምን አስጨከናቸው ኢትዮጵያን መውጋት? አባባ ጃን ወይም ግቡ ወደ ቤት በማለት አምጥተው ትምህርት በመስጠት ያላራጣ ብድር ከባንክ በመፍቀድ ሀብታም እንዲሆኑ በመክፈት ንግድ ከዚያም ሀብት ጨብጠው ኑሮ መስርተው ልጆችም አፍርተው ወልደውም ከብደው ለዘመናዊ ትምህርት እንዲያውቁ ልከው እናታቸውን ወጉ በባድ ሰልጥነው ኢትዮጵያን ለማጥፋት ከሚመኙት ጋር እርዳታ በማግኘት የሰበቁት ጦር ከባድ ጥፋት ነበር በቀላል ማይሽር። በጣም ሲፈተሽ ሲታይ ታሪካቸው ለጠላት ተገዝተው ወገን ማጥቃታቸው በተለይ ያነጣጠሩት ካልገዛም ባዩ ከጀግናው ፍጥረት ሲያስቡት ይገርማል አሳዛኝ ህይወት። የተቀበረው ፈንጅ ይሆን ከእንግሊዝ ወይንስ ከጣሊያን? ትውልድ ያጫረሰው ለብዙ ዘመን እጅግ በጣም ዘግናኝ የሞት ነበር እናትን አድምቶ በስቃይ መኖር። ከባህልም ወጦ ከዘመን መቁጠር የው ስደት ሆነ በሁሉም መስመር። ነጻነት በማለት ስሙን በመገልበጥ በመኪና አዳጋ በባህር መስመጥ መሰልን እንደ ሻማው እየታየን ምንቀልጥ መቼ ይሆን ከቶ የምናገኘው ለውጥ? ስለዚህ የሚታየኝ ነገር እኔ ወገናችሁ አጋመየንም ተውት አድግም ይቅርባችሁ ፍቅር አስቀድሙ ጥላቻ ትታችሁ ከልባችሁ አርጉት ይቅርታ ብላችሁ። ነፍስ ይማር ፍቅር አንድነት ለሁላችን ኢትዮጵያ ለዘላለም ትኑር።